ምሳን በላ፣ ራትን በላ፣ ቁርስን በላ፣ ያንን ምግብ ለአንድ አፍታ ከመመገብ በፊት እይት ብለህ ትኩር ብለህ አይተህ ስለሰጠኝ ምግብ አመሰግናለሁ ብለህ ለምግቡ ራሱ ፍቅር ስጠው፣ ለምግቡ ራሱ ደስታን ስጠው። ያ ምግብ ለአንተ ገብቶ ህይወትን እየሰጠ ቀን እና ጊዜ ሁሌ ይቀያየራል። ዛሬ እሁድ ነው፣ ነገ በፍጹም እሁድ ሊሆን አይችልም፣ ሰኞ ነው። ስለዚህ የዛሬ ጨለማ ጊዜ ዘላለም ጨለማ ይሆናል ማለት አይደለም። ዛሬ የጠገብከው ነገር ዘላለም ትጠግባለህ ማለት አይደለም። ያለህን ግን የተሰጠህን ግን እያመሰገንክ በተመገብ ቁጥር አንድ ያ ምግብ ለጤናህ ለሰውነትህ ዛሬ አምሮብህ የምትታየው እኮ ያን በተመገብከው ምግብ ነው። ስለዚህ ስለተመገብከው ምግብ ስላገኘው ምግብ ፍቅር ስጠው፣ በረከት ስጠው፣ በደንብ አመስግነው፣ ደስ ብሎ ተመገበው። የምር የዛን ያንተ ጋር ሰውነቱን ካያ ሰላም ጤና ስጥልን። ውዴሮች ቻናል ቤተሰቦች በያላችሁበት ሰላማችሁና በረከታችሁ ጸጋችሁ ከእናንተ ጋር ይሁን። ይህ ሮች ቻናል ቤተሰብ ነው። ሳምንቱ ትሬኒንጋችን ይዘን ቀርበናል። ዛሬ ይዘላችሁ የቀረብን ትሬኒንግ ከባለፈው ሳምንት የቀጠለ ምስጋና ሶስት ነው። ይህ ምስጋና ሶስት ዛሬ ደግሞ ስለምንበላው ስለተሰጠን ምግብ እናመሰግናለን እንላለን። ስለዚህ ወዳጄ ዛሬ ውለህ እንዴት ነበር? የተመገብከው ምግብስ ምንድን ነበር? ጣፍጧል? ከመጣፈጡ ጀርባስ ስንት ከፍለሃል? ይህ ሁሉ የሆነው ለዚህ ምግብ ብለን ለምንጠራው ነገር እንድንኖር ሰውነታችን አቋሙን ይዞ እንዲቆይ ወሳኙ ነገር ምግብ ነው እና በሕይወታችን የሚያስፈልገን ዛሬ ስለምንሰጠን ምግብ እናመሰግናለን። ይህ የእናንተ ሮች ቻናል ነው። ስለዚህ ሁላችሁም ሰብስክራይብ በማድረግ ላይክ እና ሼር ኮሜንት በማድረግ ትብብራችሁን እንድታደርጉ ከወዲህ እንጠይቃለን። መልካም ከኔ ጋር አብረን እንቆያለን። ምግብ ምንድን ነው? እስኪ አስቡት። ምግብ ባይኖር እኔ እናንተ ምንድን ነው የምንሆነው? የሰው ልጅ ይህን ያህል ጠዋት ተነስቶ እስከሚደክመው እስከሚያልበው ድረስ ሰርቶ መጨረሻው ምን ለመሆን ነው? በነገራችን ላይ የሰው ልጅ ሰርቶ መጨረሻው ሀብታም የመሆን እንዱ አይደለም። ከሀብታም ጀርባ የሚፈልገውን አኗኗር መኖር ብቻ ሳይሆን የሚፈልገውን የምግብ አይነት ለመብላት ነው። አስቡት ምን ያህል ለምግቦቻችን እንደምንደክም፣ ምን ያህል ለምግቦቻችን ጠዋት ማታ እንደምንለፋ። ለምን? ምግብ ካልበላህ ህይወትህ የመቀጠል እድሉ በጣም ጠባብ። ስለዚህ የተሰጠንን ምግብ እናመስግነው። ምንም ይሁን ምን አደራ። አንድ የተሻለ ህይወት ያለው የተሻለ አመጋገብ ሊመገብ ይችላል። አንድ ህይወቱ ወይም አኗኗሩ ዝቅተኛ የሆነ በተመሳሳይ እንደ መጠኑ ሊመገብ ይችላል። ሁለቱም ግን በተመሳሳይ ስለሚመገቡት ምግብ ማመስገን አለባቸው። ገዝተው ስለተመገቡ አይደለም፣ ያ ምግቡ እንዴት ተገኘ ነው። ምግቡ ምን ያህል ዋጋ ተከፍሎበት ነው እኔና አንተ እጃችን ላይ የደረሰው። ከዛ እኔና አንተ ልንመገብ እጃችን ስንዘረጋ አንድ ነገር ትጠበቅብናለች። ስለሰጠኝ ምግብ አመሰግናለሁ። አስቡት፣ መጀመሪያ ፈጣሪ ምድርን ፈጠረ። ከዛ ይች ምድር ሁሉን ነገር እንድታበቅል ትእዛዝ ተሰጣት። የኔና የአንተ አጎትና አያት ወይም አርሶ አደሮች ያንን መሬት ምን ማድረግ ጀመሩ? ማረስ ጀመሩ። ሲያርሱ በጠዋት መነሳት አለ፣ ውርጭ መንትን አለ፣ ብርድ አለ። ይሄንን ነገር ታግሶ ፀሐዩም ነበልባሉም ችሎ ያ አርሶ አደር ያን ከባድ መሬት ለእህል አዘጋጅቶ አረሰ። አርሶም አልቀረም፣ ቀኑም ሲደርስ ደግሞ ይዘረዋል። ዘርቶ ደግሞ ወደው ምግብነት አልደረሰም። አስቡት ያ አርሶ አደር ስንዴ ዘራ ብንል ያንን ከዘራ በኋላ እያንዳንዱ ስንዴ ደግሞ አብቅሎ እኔና አንተ የምንመገበውን ዳቦ ወይም ፓስታ ከመምጣቱ በፊት ያ አርሶ አደር ተነስቶ መጀመሪያ መሬቱን ማረሱ ለእኔና ለአንተ ምግብ ሆኖናል። ያን አርሶ አደር ልናመሰግን ይገባል። ያ አርሶ አደር ለእኔና ለአንተ ነው የተፈጠረው። ያ አርሶ አደር ለመስራት ስለተነሳ ነው። አርሶ አደር ምግቡን ባይሰራው እኔ እናንተ ብር ብቻ ስላለን ምንም አናመጣም፣ እንዳትረሳው። ስለዚህ ያን አርሶ አደር ልናመሰግን ይገባል። ያ አርሶ አደር ደግሞ ከብቶች በሬዎች ስላሉት ነው ያረሰው። በሬውም ከብቶች ደግሞ ፈጣሪ ስለፈጠረለት ነው። አስበው፣ እያንዳንዱ ነገር ከጀርባ ብዙ መመስገን ያለባቸው ሂደቶች አሉ።
ስለዚህ ያ ስንዴ ደግሞ አረም እንዳይበለው አሁንም አርሶ አደር ከቤተሰቦች ጋር ተሰብስቦ ዋጋ ከፍሎ ደግሞ ያርማል። አረሙ እንኳን የኔናንተ ምን መገቡ ምግብ ለመከልከል ያቁሙን ሞክሯል። አሁንም ያርሶ አደር ግን ያንን ስንዴ ባግባው አርሞ ባግባው ተንከባክቦ ለአጨዳ ደረሰው እንዳትረሳው። ማጨድ እንኳን ቢያቆም አሁንም ምግቡ አይመጣም። ይሄ ማርሶ አደር አሁንም ማጭዱን አዘጋጅቶ ከዘመድ ወገኖች ጋር ሆኖ አጨደ። አጭዶም ከመረ ከምሮም ዝምም አላለም። ከብቶቹን ቆርቆሮ አለበት ቦታ አዘጋጅቶ ወቀው። ወይም ደግሞ በዘመናዊ ማሽን አሁን ባለው ቴክኖሎጂ ታጨደ ተፈለፈለ። ስንዴው ተፈልፍሎ ይሄ አርሶ አደር ደግሞ ባለው አህያ ጭኖ ወይም ባለው ትራንስፖርት ጭኖ ወይም ራሱ በትከሻው ተሸክሞ ወደና ወደ አንተ ገቢያ አመጣልም። የአርሶ አደር እስከዚህ ድረስ መመስገን አለበት። ይህን ሁሉ ዋጋ የከፈለው እኔና አንተ አንድ ጊዜ ለምንበላት ዳቦ ወይም አንድ ጊዜ ለምንበላት ፓስታ ነው። የሁሉ ውጣ ውረድ ያለው እናመሰግን ይገባል። ዘን ይህ ከመጣ በኋላ አንተም ገበያ ላይ ገዛው ገበያ ገዝተህ መጠቀጥታ ዳቦ አልሆንልህም። ወፍጮ ደግሞ አለ። ወፍጮ ላይ ቁጭ ብሎ የሚፈጩ ሰዎች አሉ። ያ ወፍጮ ከተፈጨ በኋላ ዱቄቱ ነው ደግሞ ወደ ቤትህ መጣ። አስበው፣ ስንዴነት ወደ ዱቄትነት ተቀየረ። በዚህ መሃል ውስጥ እንግዲህ ብዙ የሚሳተፉ አሉ። ስንዴ ሆኖ እንኳን ቀጥታ ምግብ አልሆነም። ቤት ውስጥ ያለችውን ሰራተኛ አመስግናት። ቤት ውስጥ ያለችውን ባለቤትን አመስግናት። ብቻ ያን ምግብ የሰራልን አካል አመስግነው። ተቦክቶ ደግሞ ማደር አለበት። አስበው፣ ሲቦካ እኮ ለማብቃት ደግሞ ያን ለሚቦካ ማቴሪያል ያስፈልጋል። ሳፋ፣ ትሪ፣ ኤብሪቲንግ ያስፈልጋል እኮ ለማብቃት እኮ እርሾም ያስፈልጋል። አስበው፣ እነዚህ ሁሉ እናንተን ለመመገብ ነው ጠዋት ማታ የሚለፉት። ልናመሰግን ይገባል። ይህ ሁሉ ተደርጎ ቤት ያለችው ሰራተኛ ወይ ባለቤትህ ወይም አላቅ አብሳይም ልትሆን ትችላለች፣ ሰራችልህና ዳቦም ጋገረችውና አንተ ፊት ለፊት ጠዋት ላይ ቁርስ ነው ፓስታ ቀረበ። አስበው ስንት ውጣ ውረድ እንዳለበት በዚህ ውስጥ። ስለዚህ ማንኛውም መጠጥ ማንኛውም ምግብ እኔ እናንተ ጋር ከመድረሱ በፊት ምን ሆነ? ብዙ ዋጋ የተከፈለበት ብዙ ሰዎች በዛ ውስጥ ብዙ ጊዜያቸውን ብዙ ጉልበታቸውን ብዙ ኃይላቸውን ብዙ እንቅልፍ ማጣትን ጊዜያትን አሳልፈዋል። እኔ እናንተ ጋር ደረሰ። ተመስገን በል። ያንን ምግብም የገዛው ገንዘብ እጅ ላይ ስላለን ምንም ብርም ትኖር ያን ፓስታ ግን መግዛት ይችላል። አመሰግናለሁ በለን። ከዛስ ምግቡ ሲመጣልህ ምግቤን ስለሰጠኸኝ አመሰግናለሁ በል። ከመመገብህ በፊት ይህን አታረግም እያልኩ አይደለም፣ ግን ፍቅር ስጠው፣ አመስግነው። ይህ አንተ ጋር ያለው ባመሰገን ቁጥር ማንኛውም ምሳን በላ ራትን በላ ቁርስን በላ ያንን ምግብ ለአንድ አፍታ ከመመገብ በፊት እይት ብለህ ትኩር ብለህ አይተህ ስለሰጠኝ ምግብ አመሰግናለሁ ብለህ ለምግቡ ራሱ ፍቅር ስጠው፣ ለምግቡ ራሱ ደስታን ስጠው። ያ ምግብ ለአንተ ገብቶ ህይወትን እየሰጠን። ምስጋና ጋይስ ቀላል አይደለም። ምስጋና ተራ ነገር አይደለም። በጣም ኃይል አለው። የዛኔ ሁሌ ፓስታ ቤቱ አይጠፋም፣ ሁሌ ምግብ አይጠፋም። ለምን? ያለው ይጨመርለታል። ያለው ማለት ማመስገን ነዋ። አንተ ምግብ ስለተሰጠህ ምግብ ወይኔ ዛሬ ያለው ምግብ ወይኔ ዛሬው መጠጥ ካልክ ያችንም ታጣታለህ። ስለ ምግብ ለማወቅ ስለምትበለው ምግብ ለማመስገን አልገባ ካለ ይህ ስልጠና አንብብ አልገባ ካለ ትርጉም አልሰጥ ካለ ጎዳና ተዳዳሪዎችን ተመልከታቸው፣ ወይ በችግር ዓለም ውስጥ ያሉ ሰዎችን ሂደህ አንዴ ጎብኛቸው። ስንት ከተለያየ ቦታ ለምነው ያጠራቀሙትን እንዴት አድርገው እንደሚመገቡት አንተ ተመልከት። አንተ ለማየት የሚጠየፈውን እነሱ ግን እየተመገቡ ህይወታቸውን እያኖሩ ነው። ወዳጄ ቀን እና ጊዜ ሁሌ ይቀያየራል። ዛሬ እሁድ ነው፣ ነገ በፍጹም እሁድ ሊሆን አይችልም፣ ሰኞ ነው። ስለዚህ የዛሬ ጨለማ ጊዜ ዘላለም ጨለማ ይሆናል ማለት አይደለም። ዛሬ የጠገብከው ነገር ዘላለም ትጠግባለህ ማለት አይደለም።
ያለህን ግን የተሰጠህን ግን እያመሰገንክ በተመገብ ቁጥር አንዲያ ምግብ ለጤናህ ለሰውነትህ ዛሬ አምሮብህ የምትታየውኮ ያን በተመገብከው ምግብ ነው። ስለዚህ ለተመገብከው ምግብ ስለአገኘው ምግብ ፍቅር ስጠው፣ በረከት ስጠው፣ በደንብ አመስግነው፣ ደስ ብሎ ተመገበው። የምር የዛን ያንተ ጋር ሰውነቱን ካያምራል የበላው በሙሉ ጤና ይሆናል። ስለዚህ ፍጅሮች አለ በሰዎች ዛሬ ምስጋና ሶስታችን ስለምንመገበው ስለተመገብነው ምግብ ስለተሰጠን ምግብ አመስግነናል። ቁርስ ትበላ፣ ራስ ትበላ፣ ምሳ ትበላ፣ መክሰስ ትበላ፣ ባኤኒምስ ትበላ፣ ባኤኒምስ ትጠጣ፣ ባገኘው አጋጣሚ በምትመገብበት ሰዓት እንዳትረሳ ለምግቡ ፍቅርን ስጠው፣ ለምግቡ ምስጋና ስጠው። ምክንያቱም ከምትመገበው ከምትጠጣው ጀርባ ብዙ ሰዎች ዋጋ ከፍለዋል። ከቻል ምግቡን ሰጠ፣ ይህን ምግብ ስላዘጋጁልን ሰዎች አመሰግናለሁ በል። ሰራተኛ ስታቀርብልህ ስለ ምግቡ አመሰግናለሁ በል። ያቺ ሰራተኛ ደስ ይላታ ምግቡን ሁሌ ታዘጋጅልናለች። አስበው፣ ምስጋና ከምንም ከምንም በላይ ነው። እኔም አመሰግናለሁ ስለዳመጥከኝ። ውዶች አንድ ቤተሰቦች፣ ዛሬ የትሬኒንጋችን በዚህ ይቀጥላል። ቀጣይ ትሬኒንግ ይዘን እስከምጋር ምስጋና አራትን ቀጣይ ይዘን እንቀርባለን። ቻናሉን ሰብስክራይብ ማድረግ አትርሱ። ላይክ ኮሜንት ማድረጋችን አትስሩ። ቀናችን በረከት ይሁን። አሜን። መልካም ቀን።